Once upon a time, when men never walked alone, the land was unified by a single, all-conquering force. Then, a great Scott arrived. Ruthless with the luck of the devil, he let loose his warriors and ruled with an iron fist. Until one day... የኮከቦቹ መናኸሪያ ነው፣ የሀብታም ሀያላን ክለቦች መሰባሰቢያ፣ የማይረሱ ድንቅ ፉክክሮችን ማስተናገዱን ብርቅ አይደለም። ድራማዎች፣ የሽርፍራፊ ሰከንድ ተአምሮች፣ የሱፐርስታሮቹ ምታት፣ የአሳቢ አሰልጣኞች የታክቲክ ጦርነት፣ ድንቅ ጎሎች፣ አሳዛኝ ፍጻሜዎች፣ የፉክክሩን ማዕበል የሚቀይሩ አክተር ዳኞችና ቫር፣ ከፍ ያለ የሚዲያ ጀብ፣ ማራኪ የቀጥታ ስርጭቶች፣ የቢሊየን ፓውንዶች ማተሚያው ዓለም፣ ዘ ፕሪምየር ሊግ ኢዝ ባክ። አድማጮች፣ ይህ የእንግሊዝ ፕሪምየር ሊግ ነው፣ የሁሉን ቀልብ በምድራችን የገዛው። በ32 ዓመታት ጉዞው እንግሊዞች ከራሳቸው ድንበር አሻግረው ለዓለም እንደ ጸጋ በረከት ያቀረቡት የዘመናዊ እግር ኳስ ታላቁ ሊግ ፕሪምየርሺፕ የአዲስ ዓመት ኪክኦፍ ዛሬ ምሽት ይጀምራል። The invincible swaggered in with their guns, conquering all with style and class. Till the revolution came. The Blue Army, efficient and uncompromising, gobbled all in sight. But no reign lasts forever. New forces are sweeping in. Is a new era beckoning? Or will the giants rise once more to reclaim past glory? Nothing is predictable in life except one. ሀያ ክለቦች ለ380 ቀናትም ከኮከቦቹ ዓለም ባለፉት ተከታታይ 4 ዓመታት በማንቸስተር ሲቲ ቁጥጥር ስር ለወደቀው ዝነኛ ዋንጫ ይፋለማሉ። ዘንድሮስ ዋንጫውን ማን ያነሳል? ማንስ በቶፕ 4 ያጠናቅቃል? እነማንስ ይወርዳሉ? አጓጊው ጥያቄ። ድራማው ከፍራይዴ ናይት ፉትቦል፣ ከቲያትር ኦፍ ድሪምስ፣ የደች ፉትቦል ሙያተኞች መናኸሪያ የሆነው ዩናይትድ ፉልሃምን 4 ሰዓት ያስተናግዳል። ሊጉ በአዲስ መልክ ከተዋቀረበት 1992-93 የውድድር ዓመት አንስቶ ባለፉት 32 ዓመታት 13 ጊዜ የፕሪምየር ሊጉን ዋንጫ ያሸነፈው ዩናይትድ የቀደመ ወግ ማዕረግ ንግሥናው ከጠፋው 10 ዓመታት አለፉ። ከሃያሉ ሰው ሰር አሌክስ ፈርጉሰን ጡረታ በኋላ በተሻለ የክለብ መዋቅር ወደ ቀደመ ዝና ክብሩ ለመመለስ ከራትክሊፍ አስተዳደር ጋር ቢያንስ በእግር ኳስ ቴክኒካዊ ጉዳዮች ከነጋዴዎቹ ግሌዘሮች መዳፍ በጭንቅ የተላቀቀው ዩናይትድ እንደ አዲስ ለመዋቀር ጥረት እያደረገ ባለበት ወቅታዊ ጉዞ ኦልትራፎርድ ደጃፍ አድርሶ አማራጭም ሲያጣ ባስቀጠላቸው ኤሪክ ቴናግ እየተመራ ከአሰልጣኝ ስታፍ ውስጥ ከተጫዋቾቹ ስብስብ በደች ፉትቦል ሙያተኞች ቅኝትም ተውጦ በታሪኩ አይቶት ከማያውቀው ካለፈው የውድድር ዓመት የውጤት ማስታወሻው ጋር በለውጥ ጥንስስ መንፈስ የአዲሱ ሲዝን አድቬንቸሩን ይጀምራል። Once again, we are at it together. We are absolutely everywhere and we love it. Nothing is for sure in this game. Rivalries are re-stoked. በ32 ዓመታት የሊጉ ጉዞ ከ13 ታላላቅ የሊግ ክብሩ ጋር በ1228 ጨዋታዎች 2501 ነጥቦች በመሰብሰብ ማንም ያልደፈረው ሪከርድ ባለቤቱ ማን ዩናይትድ ከሰር ጂም ራትክሊፍ አድናቆትም ስጋትም ከተሰጣቸው የለውጥ ቅኝት ውሳኔዎች ጋር ቴናግን በቫን ዘማንና ሄክ የቀያይ ሰይጣናቱ በትረስልጣን ቀይ ቀለም አቅልሞ ከዜርኬዚ የሮማር ዛይድ ኤሊት ግዢዎች ጋር ከሲቲ አርሰናል ሊቨርፑል ቼልሲ አንጻር በቡድን አማራጭ ጥልቀት ሰፊ ጥራት የሚጎድለው ስብስቡን አሁንም ለፈተናው ያሰልፋል። ከፕሪሲዝን ዝግጅታቸው አንስቶ ቡድናቸው ለፕሪምየር ሊጉ ኪክኦፍ ገና ዝግጁ እንዳልሆነ በይፋ ያመኑት ቴናግም በአሰልጣኝነት ሕይወት ዘመናቸው ከስንብት በተረፉበት ዓመት የሚጠራጠሯቸውን ለማሳመን እምነት የጣሉባቸውንም እንደ ሳት በሚፋጀው መቀመጫ ትክክለኛ ውሳኔ እንደሆነ ለማረጋገጥ የመጨረሻውን ሙከራ እንደገናና የውጤት ታሪኩ ውሎ ለማደርም ዳግም ከራትክሊፍ የለውጥ ጥንስስ ጋር በተስፋ የተሞላው አዲስ ሲዝንን ማን ዩናይትድ ይከፍታል። What was once just an English football league is now a global phenomenon. Players whose names first hit local headlines have now become heroes idolized around the world. Home grounds have become hallowed grounds. Cross-town rivalries now transcend international borders. በሲዝን ኪክኦፍ ሱፐር ሳተርዴይ ቅዳሜ 8 ሰዓት ተኩል አዲስ መጤው ኢፕስዊች ታውን ከሊቨርፑል ይጫወታል። የኤዲ ሼሪ ልብን ያሸፈተው ኢፕስዊች ከወጣቱ አሰልጣኝ ማኬና ጋር ወደ መጣበት ለዓለም መመለስ ፈተናውን ይጀምራል።
ቀዮቹ እንደ ፈርጊ ቬንገር ማይተኩት የርገን ክሎፕን በሸኙበት አዲስ ዓለም ከተቀዛቀዘ የገበያ እንቅስቃሴ ጋር በሌላው የደሽ ፉትቦል ቅኝት አርነ ስሎት እየተመሩ እንደ ሮክ ኤንድ ሮል ሙዚቃ ድብልቅልቅ ባለው የየርገን ክሎፕ የጌም ፕሬሲንግ የጨዋታ ስታይል ካለቃ ክሎፕ የቴክኒክ ኤሪያው በስሜት የተሞላ ዳንስ ናፍቆት ጋር አዲሱን ዓመት ይከፍታሉ። አድማጮች ሊቨርፑልም አንፊልድም ቀዩ ምድርም ፕሪሚየር ሊጉም ያለም እግር ኳስም ከዘጠኝ ጣፋጭ የፉክክር ዓመታት በኋላ ሰውየው ክሎፕን ይናፍቃል። እግር ኳስ ያለ ክሎፕ የሊቨርፑላውያንና የፕሪሚየር ሊጉም የዘመናዊ እግር ኳስ ዕጣ ፈንታ ሆኗል። በጋለው ፉክክር የጋርዲዮላ ዋና ባላንጣ በነበሩት የርገን ክሎፕ መንገድ በፍጥነት የመገኘት የቤት ሥራውም ከፈተናዎች ጋር የአርነ ስሎትና ኮብስ ሆኗል። አንድ እውነታ ግን ዩናይትድ ፈርጉሰንን ሲያጣ ቀልብ እንዳጣ ሁሉ መድፈኛውም ያለ ውጤት ዝና አባቱ ቬንገር ለመልመድ መቸገሩን ያህል ሊቨርፑልም ያለ ክሎፕ ሕይወቱን ለመልመዱ መፈተኑ እርግጥ ይመስላል። Fans are connected not only by their place of birth but by a single common cause. To make the biggest league in world football their own. በሲዝን ኪክኦፍ ቅዳሜ 11 ሰዓት በተመሳሳይ አርሰናል ከኖርዝ ለንደን ፎርኤቨር ወልቭስን ያስተናግዳል። ኒውካስል ሰሜን ምስራቅ እንግሊዝ ላይ በሴንት ጄምስ ፓርክ ከሳውዝአምፕተን ይጫወታል። አምና እንደምንም የተረፈው ኖቲንግሃም ከበርንማውዝ ሌላው የ11 ሰዓት ጨዋታ ነው። ዌስትሃምና ቪላንድ ሰዓት ተኩል ላይ በምስራቅ ለንደን በሱፐር ሳተርዴይ ይፋለማሉ። በሲዝን ኪክኦፍ እሁድ ሻምፒዮኑ ሲቲ ከቦሆሊ ሁሉ አማረሽ ቼልሲ ብሪጅ ላይ 12 ሰዓት ተኩል ላይ ይጫወታል። ብሬንትፎርድ ከፓላስ፣ ሌስተር ከቶተናም ሌሎች የአዲሱ ዓመት ማስጀመሪያ ጨዋታዎች ናቸው። 20 ክለቦች ለ380 ቀናት በ38 ሳምንታት ለዓለማችን እጅግ ዝነኛው የክለቦች ዋንጫ ፕሪምየር ሊግ ማን ዘንድሮስ በዋንጫው ክብር ይነግሳል? የለመደው ሲቲ ወይስ ባለፉት 2 ዓመታት ሲበዛ ለዋንጫው የቀረበው አርሰናል አሊያስ ከብዙዎች የዋንጫ ግምት ውጭ የሆኑት ሊቨርፑል፣ ቼልሲ፣ ዩናይትድ፣ ስፐርስ? ጥያቄው ለ38 ሳምንታት በሚዘልቀው የከዋክብቶቹ ማራቶን ይለያል። ከገናኖቹ ዓለም፣ በአሰልጣኞች ታክቲካል ጦርነት፣ ከተጽዕኖ ፈጣሪዎቹ ሱፐርስታሮች ምትሃት ጋር በእውቅ ገናና የክለቦቹ ስቴዲየሞች ፉክክሩም ይጀመራል። ዘ ፕሪምየር ሊግ ኢዝ ባክ። There exists a league in which a team can score 96 points and finish in second place. There exists a league in which the top scorer is also the best striker in all of Europe. መድፈኞቹ ከሱፐር ማይክ አርቴታ ጋር ባለፉት 4 ዓመታት በሂደት የተሻሻለው ባለፉት 2 ዓመታት በተለየ ሁኔታ ለሊግ ዋንጫ ሲበዛ የተጠጋው ቡድናቸው ከኢታሃዱ ቢሊየነር መንጋጋ የቀረቡት ዋንጫን መንጠቅን ዘንድሮ ይመኛሉ። በደረጃው በተዋቀረው የሰሜን ለንደኑ ስብስብ ሪካርዶ ካላፊዮሪን ካዙሪ መንደር ቦሎኛ የጨመረው አርሰናል ከክሎፕ ሽኝት ማግስት የጋርዲዮላ አርቴታ ወግ የሚሆነው ሱፐር ባትልን በበላይነት ለማጠናቀቅ ለ38 ሳምንታት አምና ከዘለቀው ፐርፌክሽን በላይም መድፈኞቹ ይሻሉ። ከካላፊዮሪ ዝውውር በኋላም የአርሰናል ደጋፊዎች የተጠናከረው ባክፎር የመድፉ አጥር የክረምቱ ገበያ ሳይዘጋ ከአዲሱ ሲዝን ጅማሮም በኋላ በጎል አስቆጣሪ አጥቂ እንዲታገዝም የገኒንግ ፎር ግሬትነስ ወዳጆች ሁሉ ምኞት ነው። ሲቲን ከዙፋኑ ለማውረድ የመድፉ ዳንኪራ ተስፋ ዘንድሮም ካለፉት ዓመታት ተደናቂ ውጤ ጉዞ ጋር በሱፐር ማይክ አርቴታ ይቃኛል። ከኖርዝ ለንደን ፎርኤቨር የሜዳው ዘዋሪዎች ደግሞ ከዓመት ዓመት የጎለበተ ልምድ ያዳበሩት እንደ ዊሊያም ሳሊባ፣ ዴክላን ራይስ፣ ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ማርቲኔሊና አዲሱ ፈራሚ ካላፊዮሪ ያሉ ኮከቦች ብቃት 20 ዓመታት ለተሻገረው ሲበዛም ለተናፈቀው የፕሪምየር ሊግ ዋንጫ ስኬት ምኞት ዋና ተዋናዮች ከመድፉ መንደር። ሳሊባ ቤኒቴዝ፣ ቶማስ ፓርቴይ ናው ስፔስ አሄድ ኦፍ ሳካ አንድ ሎንግ ሌይ ኢን ሪቨርስ አንድ ኦዴጋርድ አሎንግሳይድ ማርቲን ኦዴጋርድ ኢዝ ፒንድ ኢት ኢንቱ ዘ ቦተም ኮርነር አንድ አርሰናል አር ድሪሚንግ ዴይ አር ድሪሚንግ ቢግ። ብራዚላዊው የመስመር ተጫዋች ሳቪኒዮን ዋንጫ በለመደ ሰፊ ስኳዱ የጨመረው ሻምፒዮኑ ሲቲም ከማስተሩ አለቃው ፔፕ ጋርዲዮላ ጋር ለአራት ተከታታይ ዓመታት በማሸነፍ ራሱ የጨበጠውን ሪከርድ ወደ 5 ተከታታይ ዓመታት በድል ለመቀየር ከራሱ ክብረ ወሰን ይሮጣል። ሮድሪ ኦን ፋየር እንደ ልማዱ ሞተሩ ሮድሪን ከመሃል አሰልፎ ዋንጫን በዋንጫ በደራረቡ የሲቲዝንስ ደስታ ምንጭ ኮከቦች አማካኝነት በሊጉ
32 ዓመታትም ሆነ ሼክ መንሱር ቤንዛይድ ረብጣ ቢሊዮን ዶላራቸውን ሸክፈው ኢታድ ከደረሱ በኋላ ባለፉት 12 ዓመታት ለዘጠነኛ ጊዜ የፕሪምየር ሊጉን ዋንጫ በማሸነፍ ወርቃማውን ታሪክ ለማስጻፍ አድቬንቸሩን ሲቲ በሱፐር ሰንደይ ከኤንዞ ማሬስካ ሁሉ አማረሽ ሚስተር ቼልሲ ይጀምራል። There exists a league in which a goal is scored every 3.5 minutes. There exists a league in which all the world champions play. There exists a league with a match capable of stopping a whole country. Roman Abramovichin katta bohala qolle raqaw Chelsea hullu amarash konut falaj qoraachu alaqaw yegebyaw ibdet gar በዚህ ክረምት ተጫዋቾች ገበያ ብቻ ከ230 ሚሊዮን ፓውንድ በላይ በማውጣት ፔድሮ ኔቶን ጨምሮ 11 ግዢዎችን ፈጽሞ ሁሉን አስገርሞ ከ40 በላይ ተጫዋቾች በስብስቡ እንዳከማቸ ማጂክ ኮፓልመርን ከፊቱ ይዞ ከሰማያዊ መንደር የራቀውን ደስታ ለመፍጠር የአዲስ ዓመት ፈተናውን በብሪጅ ከሻምፒዮኑ በመፋጠጥ ይጀምራል። በአሜሪካዊ ቢሊዮነር ቶድ ቦሆል ያለፉት 3 ዓመታት ዘመን ብቻ ከ1.3 ቢሊዮን ፓውንድ በላይ ለተጫዋቾች ግዢ በገበያው ያፈሰሰው ሚስተር ቼልሲ ያየው ሁሉም ያምረው መሆኑ እስካሁን ካልሰመረው አክት ላይ ክሮማን አብራሞቪች የቦሆል የብሪጅ ትወና ጋር የተቀናጀ በወጥነት የሚጓዝ በውጤት የታጀበ ቡድላ ለመፍጠሩ እንደ ምክንያት ይጠቀሳል። ከፖሽ ድንገተኛ ስንብት በኋላ አምና በመጨረሻዎቹ 5 ወራት በሲዝኑ የተሻሻለ ውጤት የነበረው ቼልሲ በጣሊያናዊ ወጣት አለቃው ኤንዞ ማሬስካ እየተመራ ዘንድሮስ ምን ያሳየናል? ብሉ ኢዘ ከለር በሰማያዊ ቀለም ወዳጆች ዘንድ ከምራብ ለንደን በጉጉት የሚጠበቀው ጉዳይ ዘ ፕሪሚየር ሊግ ኢዝ ባክ። ፕሪሚየር ሊጉ ተመልሷል። ለገናናው ዋንጫ ክብር ዘንድሮ ሻምፒዮኑ ሲቲና አርሰናል ቀዳሚ ግምት አግኝተዋል። በኮከቦቹ ዓለም በኳክብቶቹ መናሃሪያ እግር ኳስ ለሚቀጥሉት 380 ቀናት ከልባን ጠልጣይ ድራማ ጋር በማይገመቱ አጃይፍ ፉክክሮች በመድራችን ከነሙሉ ክብሩ ይደምቃል። ምክንያቱም ይህ የዓለማችን ተወዳጁ ቁጥር 1 ሻምፒዮና የእንግሊዝ ፕሪሚየር ሊግ ነው። ትሪቡን የኮከቦች ገጽ Once again we are at it together. We are absolutely everywhere and we love it. Nothing is for sure in this game. Rivalries are re-stoked.